በኢትዮጵያ አርብቶ አደሮችን ተጠቃሚ ማድረግ የሚቻለው ከአርብቶ አደሮቹ ተጨባጭ ችግር በሚነሳ ፖሊሲ መሆኑን የዘርፉ ምሁራን ተናገሩ። በጠቅላይ ሚኒስትር ጽፈት ቤት የሚዘጋጀው አዲስ ወግ የውይይት መድረክ የቆላማ አካባቢዎች አርብቶ አደሮች የልማት ጉዞ በሚል ርዕሰ ጉዳይ ላይ ምክክር አድርገዋል። በመድረኩ በአርብቶ አደር አካባቢዎች የሚሰሩ ኤክስፐርቶችና ሌሎች ባለድርሻ አካላት የተሳተፉ ሲሆን በእነዚህ አካባቢዎች የተገበሩ የልማት ፖሊሲዎች ያስገኙት ውጤትና ያጋጠሙ ክፍተቶች ላይ ውይይት ተደርጓል። በመድረኩ የግብርና ሚኒስትር ዴኤታ ዶክተር ማንደፍሮ ንጉሴ፣ የሶማሌ ክልል የመስኖና ተፋሰስ ልማት ቢሮ ኃላፊ አብዱራህማን ኢድና የአርብቶ አደር ጉዳይ ኤክስፐርት የሆኑት አኒ አሰን የውይይት መነሻ ሀሳብ አቅርበዋል። ወይዘሮ ሃኒ አሰን በጽሁፋቸው የአርብቶ አደር አካባቢዎች ከኢትዮጵያ አጠቃላይ ስፋት 60% የሚሆነው እንደሚሸፍኑም ገልጸዋል። ይሁን እንጂ ከዚህ ቀደም አርብቶ አደሮችን በሚመለከት የሚተገበረው ፖሊሲ በእኔ አውቅላ ያለው መንፈስ ከላይ ወርታች የሚተገበር በመሆኑ ለውጥ እንዳላመጣም ተናግረዋል። በዚህም የተነሳ ኢትዮጵያ ከአርብቶ አደር አካባቢዎች ማግኘት የሚገባትን ኢኮኖሚያዊ ጥቅም እንዳላገኘች መብራራቱን የዘገበው ባልደረባችን ምንችል አለማየሁ ነው።